يسوف أبابا دراسي هبتام ولباتشو تراكيوج إسايا سسرات النام بيرسابي جيتي ሰመረ ከቢታንያ ጋር ያደረገችው ንግግር ራሱንም እስኪሰት ያደረሰው ሆኗል። ሰመረ ፍራሃት ውስጥ ገብቶ በብስጭት ራሱን እስኪሰት ድረስ ያደረሰው ቢታንያ የተሰጣት ተልእኮ ስጋት ውስጥ የሚከታት መሆኑ ስለታወቀው ነበር። እርሷ ግን ቁርጠኛ ተመስላለች። ምንም አይነት መናወጥ አይታይባትም። የሶፋ አበባ ክፍል 34 እነሆ አድማጮች። ሹዋ ደጀኒ ሲነግረን ሰምተሽል? አጥቅቶ መከላከል የሚባል ነገር የለም። ያለው አድብቶ መግደል ነው። ይሄንን ተይውና ይልቅ ዛሬ ምን ሊያደርጉ እንዳሰቡ የሰማሽው ነገር አለ? የሆነ የምስራች እንድታሰማኝ እየተመኘ ጠየቋት። ምን አውቀላቸዋለሁ? ቁጭራ ባንክን መዝረፍ ምናምን ሲሉ ነበር። ባንክ? ነገሩ ወዲያው ተምታታብኝ። ቢታንያ ሰው ከመግደል በባንክ ዘረፋ ብትሳተፍ የሚሻል መስሎ ታየ። ደግም ያሰብስ አድርገው የባንክ ዘረፋ ከሆነ በርግጥ ይሻላል። ያው አብዛኛው ባሻጥር የሚፈጸም ነው የሚሆነው። ልክ እንደ ሰንዳፋ መሳሪያ ዘረፋ የውስጥ አባሎቻችን አመቻችተው የሚሰራ ነው። በመጠኑ ቢሆን ቅልል ብሎ ዘና አልኩ። አዎ አድብቶ ከመግደል ይሻላል። ይቀረችኝን ሻይ ጨልጫት ተነሳው። ወደ ጋራጅ ስመለስ ሰዓቱ ተንቀሽቅሽ ሄዶ 12 ሆኗል። ሰራተኞች ወጥተዋል። ዋናው መግቢያ በር ግን አልተዘጋም። ሹዋዬ ነገረችኝ ዜና ጭንቀቴን ተንፈስ አደረገው መሰለኝ። ወደ ቢታንያ የመሄድ ሐሳብ አዘገየሁት። ቢሮዬ ገብቼ ቁጭ አልኩ። ገና ሳልደላደል ወደ ጋራጁ የሚገቡ ሰዎች እግር ኮት የተሰማኝ ብድግ ብዬ ሄጃየሁ። ደጀኔና ዶክተር ተስፋዬ ደበሳይ ናቸው። ተስፋዬ ካኪ ካፖርት ለብሶ ስለ ተመሳሰለ በመነጽሩ ነው የለየሁት። ከሜሶኖች መኪና አጠገብ በቆመችውና በተጠገነችው መኪና ላይ ተሳፈሩ። ዶክተር ተስፋዬ በአሽከርካሪ ወንበር ላይ ሲቀመጥ ደጀኔ እንደገና ወርዶ በእግሩ ወደ በር ሄደ። መኪናዋ ቀስ ብላ ወደ ኋላዋ ሄዳ ወጣች። ተመልሽ ወንበሬ ላይ ቁጭ ስል ደግሞ ሌላ ድምጽ መጣ። የነቢታንያ የጀርባ ቀይ በር ሲከፈት ተሰማኝ። ልቤ በድንጋጤ ትርትር አለች። ይሄ ቀይ በር ያላንዳች ምክንያት አይከፈትም። ከኔና ከኢሳያስ በስተቀር ቁልፍ ያለው የለም። በርገግ ብዬ ተነስቼ ለበሩ ትይዩ ወደ ሆነው ትልቅ መስኮት ሄጄ በስንጥቁ በኩል ወደ ውጭ አጮለኩ። ትክክል ነኝ። ቢታንያ በሩ ላይ ብቻዋን ቆማለች። እንደዚህ ምሽት አምራና ደምቃ ይቻታ አላውቅ። ከግሯ ቅልጥም ሲደርስ የሚቆም ርዝመት ያለው ነጣ ያለ ካኪ ሱሪ ለብሳለች። ከላይ ዥንጉርጉር እጅጌ ጉርድ ሸሚዝ አድርጋለች። ጥቁር መነጽሯ ጭንቅላቷ ላይ አለ። ሱሉልታ የሄድን ጊዜ ይዛው የነበረውን ትልቅ ቢጫ ቦርሳ አንግባለች። ቦርሳውን የከፋ ነገር ምልክት አድርጌ መውሰድ የጀመርኩት ከዛ ቀን ጀምሮ ነው። ትላንት ለሊትም አልተወኝ። ያን ጽልመት የመሰለ ሽጉጥ መዥረጣ ያወጣችው ከዚሁ ቦርሳ እንደሆነ ገብቶኛል። በሸዋዬ ዜና ሰክሮ የነበረ መንፈሴ እንደገና ደፈረሰ። የት ሊወስዱብኝ ነው? እውነት ቤቴ ለባንክ ዘረፋ ታስፈልጋችኋለች? እንደዛ ከሆነ ዶክተር ተስፋዬ መጣለሁ። በዚህ አመራር ቦታ ላይ ሆኖ ዘመቻ ውስጥ አይገባም። ግን ቦልዲያው ዘመቻ ላይ ነበር አይደል? አምሮዬ አንድ ቦታ ላይ ማረፍ ተስኖት አየር ላይ ተንሳፈፈ። ቢታንያ ወደፊት ለፊት እያየች በጥቅሻ ስትነጋገር አየኋት። ከደጀኔ ጋር መሆን አለበት። በገንፈሮቿና በእጆቿ የምትጠይቀው ነገር አለ። ስትደግምለት የምትለው ነገር በደንብ ገባኝ። ሰመረ አለ ወይ? ቢሮ ውስጥ አለ ሳይላት አልቀረም። ድንገት ብላ ወደ ቢሮ ያቅጣጫ ገልመጥ ካለሽ በኋላ ወደፊት እየተንደረደረች ሮጠች።
ወይኔ ፍቅረኛ ሊያስገድሉብኝ ነው። ወደ ዋናው ጋራጁ በር ተጣደፍኩ። በትንሿ በር በኩል አንገቴን ወደ ውጭ አሰገግኩ። የዶክተር ተስፋዬ መኪና ፊቷን አዙራ ቆማለች። ደጀኔ ከጀርባ ወንበር በግራ በኩል ቁጭ ብሏል። ቢታንያ በዚያው ፍጥነት ሄዳ የገቢናውን በር ከፍታ ከተስፋዬ አጠገብ ተቀመጠች። ያንገት ሰላምታ ብቻ ስትሰጠው አየኋት። አይተዋወቁም ማለት ነው። ሁሉም ነገር ቅዠት መስሎ ታየ። ከመቅጽበት ውስጤ ባዶ ሆነ። ምን ማድረግ እንዳለብኝ ለማብሰልሰል ጊዜ አላገኘው። ስድስተኛ ሐዋሴ ሹክ ብሎ መንገዱን መራኝ። ሰመረ፣ ልብ በል፣ ቢታንያ አንድ ቦታ ላይ እርዳታ ያስፈልጋት ይሆናል። ለጊዜው ትክክልን ባቱን የራሱ ጉዳይ። ቢታንያ አይደለችም እንዴ? መኪና ያዘና ከስር ከስር ተከተላቸው። የፈረንጆቹ ፊያት 127 መኪና አንድ ቁልፍ ኪሴ ውስጥ አለ። ፍጥነት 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 እየነዳ ወጥቼ አስፋልቱን ሲይዝ ወደ ቀኝ አቅጣጫ ተመለከትኩ። የነተስፋዬ መኪና ገና የኑረዲንን ዳቦ ቤት ማለፏ ነው። ተከተልኳት። አውቶቡስ ማረፊያ አዲስ ከተማ፣ ጎንደር በረንዳ፣ ሀብተ ጊዮርጊስ ድልድይ፣ አቡነ ጴጥሮስ። እዚህ ስደርስ እንደ ልማዴ ወደ ግራ ዞር ብዬ ሬዲዮ ጣቢያውን ተመለከትኩ። ወይ አጋጣሚ አልኩ ድምፅ አውጥቼ። ብሩክታዊት ሙሉ ጥቁር የክረምት ካፖርት ለብሳ ጃንጥላዋን እያጠፈች ሄዳ መኪና ላይ ተሳፈረች። በድንገቱ ተገረምኩ። ይህኔ ብፈልጋት ኖሮ በእግር በፈረስም ብዬ አላገኛትንም ነበር። ፈጠን ብዬ ወደ ምኒልክ አደባባይ ነደው። የተስፋዬ መኪና ወደ ግራ ታጥፋ አደባባዩን ዞረችና የአፍንጮ በርን አቅጣጫ ይዛ ሮጠች። ዳገቱን ወጥታ አዲስ አበባ ዩኒቨርሲቲ ሳትደርስ ወደ ቀኝ ታጥፋ የውስጥ ለውስጥ መንገድ ያዘች። ወደ ሰባ ደረጃ የሚወስደውን መንገድ ይዛ ሄዳ ወደ ግራ ታጠፈች። አልለቀቅኳትም። የት ነው የሚሄዱት? ፍቅረኛን ሲያስገድሉብኝ ዝም ብዬ ማየት የለብኝም። የነዳጅ ቆጣሪው እያለቀብህ ነው ምልክት አሳየ። ችግር የለው፣ ከዚህ በኋላ ቢያንስ 5 ኪሎ ሜትር ያክል ያስኬደኛል። የተስፋዬ መኪና ወደ ቅድስተ ማርያም ቤተ ክርስቲያን ሄዳ 4 ኪሎ ዋናው አስፋልት ገባች። እሱንም አቋርጣ ወደ ግንፍሌ ሄዳ እንደገና ወደ 4 ኪሎ በወክማ በኩል ተመለሰች። 4 ኪሎ አደባባይን ዙራ ወደ ግራ ታጠፈች። አርበኞች ሕንፃ ስትደርስ ለደቂቃዎች ቆመች። እየመሸ ነው። የመንገድ መብራት በርቶ የሰውና የታክሲው ግርግር ጨምሯል። ትንሽ ቆይታ የተስፋዬ መኪና ወደ ፊት ለፊት ተንቀሳቀሰች። የፊት በርን አቅጣጫ ይዛ ሮጠች። ተከተልኩት። ልክ እድል አልፈቀደችልኝም። ፓርላማ ፊት ለፊት ያለው መብራት ያዘኝ። ስቱፒድ! የመኪናዋን መሪ በቡጢ ነረጥኩት። ከዚህ በኋላ በየት በኩል እንደምሄድ አላውቅም። አረንጓዴው ሲበራ ቀጠልኩ። በአዲስ አበባ ትራፊክ ፖሊስ በኩል ወደ ስቴዲየም ወረድኩ። የተስፋዬ መኪና አሁን ደብዛዋ የለም። በለጋር በኩል ወደ ቴክኒክ ኮሌጅ ሜክሲኮ ነዳሁ። አደባባዩን ዞሬ ወደ ጀርባዬ ከተመለስኩ በኋላ ወደ ለጋር ስጠጋ እንግዳ ድምፅ ተሰማኝ። ተኩስ ምድር ቀውጢ ሆነች። ግድያ ነው፣ ግድያ! ፍቅሬን አስገድሉብኝ! ወይኔ ወይኔ ቢታንያ፣ ወይኔ ፍቅሬ! እኔ ደፋ፣ እኔ ክምብል ልበልልሽ። ከርቀት ሰው ሲተረማመስ ይታየኛል። የመኪናው ጅረት ስቴዲየም አካባቢ ቀጠለ። የሚሄድበት ቦታ እልም ብሎ ጠፋብኝ። ወደ ግራ ታጠፌ እንደገና ወደ 4 ኪሎ ከወጣው በኋላ በውጭ ጉዳይ ሚኒስቴር በኩል ወደ አብዮት አደባባይ መጣሁ። ምንም ነገር አይታየኝም። በስቴዲየም በኩል ወደ ፒያሳ ነድቼ መዘጋጃ ቤት ስደርስ ነዳጁ ቀጠለ። አጠገቤ የነዳጅ ማደያ አይታየኝም። መኪናዋን እየገፋው ከመንገድ አውጥቼ አቆምኳት። ጄሪካን ይዤ ወደ ጊዮርጊስ ቶታል ሮጥኩ። ወረፋው ዘንዶ መስሎ ጠበቀኝ። ከአንድ ሰዓት በላይ ጠብቄ አልደርስ ሲለኝ መታወቂያ አሳይቼ በመከራ ቀዱልኝ። ወይኔ ቤቴን አስገደሉብኝ ማለት ነው። ነፍሴን ስቼ ሮጥኩ።
አመሮይ ስዕሉን አመጣው። ራቅ ራቅ ብሎ በቆሙ ፖሊሶች መሃል ቤቲ በጀርባዋ መሬት ላይ ተዘረራ። ረጅም ጸጉሯ ከጀርባዋ መሬቱ ላይ ተነስንሶ ሁለት እጆቿና እግሮቿ በያቅጣጫው ዝርግትግት ብለው ከአንገቷ አካባቢ የሚፈስ ደም አስፋልቱን አቅልቶት ቁልቁል እየወረደ ቦርሳዋ አጠገቧ አውድቆ አላፊ አግዳሚው ከርቀት አይቷት አይ ጉድ ያለ ተረጠረ የሚልሽ ናት ቁንጅና መና ውበት ብላሽ እናትሽ ቢኖሩ ምን ይሉ ነበር አረ ፈጣሪ በዚህ በቃችሁ በለ ሲባባል እንደ ፊልም ታየ ሊና ይልሰጥ ምንም አልቀረኝም የምሰራውና የማደርገውን አላውቅም እኔ ልደፋልሽ ቤትዬ ፍቅሬ በራኩ መቼም ሲቸኩሉት ነገር አለው ፊያት 127ዋ ከኋላና ከፊት በወታደሮች መኪና ታጥራ አገኘዋት በያፓንቴ የሚያስፈራኝ ምንም ነገር የለም ችግሬ ሾፌሮቹ በአካባቢ አለመኖሯቸው መላወሻ ቦታ የለም ነዳጁን ቀድቼ ሾፌሮቹን ግማሽ ሰዓት ያህል ጠበኩ ብቅ አላሉ ምንም ማድረግ ሲያቅተኝ ሰው ለምኝ በግፊ መኪናዋን ወደ መንገድ አስገባሁ ተመልሼ ጋራዥ የደረስኩት 2 ሰዓት ከ45 ሲል ነው ቢታንያ ተገላ ኪቢ ውስጥ ለቅሶ የጠብቀኛል እያልኩ ነው የደረስኩት ምንም ድምፅ ሳልሰማ ቀረሁ መሬቱን ስመ ፈጣሪን አመስግን የሚል ግፊት ተመጣብኝ ማርክሲስትነት የዛው ግን ማልቀስ ተከልክሎስ ቢሆን አይደለም አይደለም ፍቅሬ ተርፋልኛለች ማለት ነው ግን ምን አድርገው ነው የመጡት መጀመሪያ እሷ አላገኛት ወደ ቢታንያ ሮጥኩ በሯን በርግጄው ገባሁ በሕይወት አገኘኋት ቢጃማዋን ለብሳ ሬዲዮ ስትጎረጉር ደረስኩ ከመጠን በላይ ተረባብሻለች ፊቴ ላይ ወይንም ካኳኔ ምን እንደተረዳች አላውቅ መታ ተጠመጠመችብኝ ለበርካታ ሴኮንዶች እንደተቃቀፍን ቆየን የተላቀቅነው ወንድ የሬዲዮ ጋዜጠኛ አድማጮቻችን አሁን የደረሰን ዜና አለ ሲል ነው ሄዳ ሬዲዮኑን አንስታ ይዛ ቆመች ጋዜጠኛው ንባቡን ጀመረ ጸራቢዎትና ጸረ ሰላም አላማ የሚያራምደው ኢሃፓ የተሰኘው አናርኪስት ቡድን ቅጥር ነፍሰ ገዳዮች የደርጉን ተቀዳሚ ምክትል ሊቀመንበር ሻለቃ መንግስቱ ኃይለ ማርያምን ለመግደል በከፈቱት ተኩስ ምክትል ሊቀመንበሩ ቆስለው ሆስፒታል መግባታቸውን የደርግ ጽፈት ቤት አስታወቀ። ይሁንና አደጋው ለህይወታቸው አስጊ ያለመሆኑን ሐኪሞች አረጋግጠዋል። ቢታንያ የያዘችውን ሬዲዮ ወለሉ ላይ ፈጠረች። ከሁሉም ትልቁና መራራው ፈተና የማያምኑበትን ተልእኮ በፈቃደኝነት መፈጸም ነው። የቢታንያ ህይወት አደጋ ላይ መውደቅ እንደ ሬት ጎመዘዘ። ሻለቃ መንግስቱ ሞተ፣ ኖረ፣ ቆሰለ፣ ደማ፣ ለኔ ምንም አይደለም። የኔ ጭንቀት ሪዮት ዓለማዊ ጥቅምና የያፓ ህልውና ናቸው። አድብቶ የመግደል ዘመቻው አንዳች ጥቅም ቢያመጣ ኖሮ እኔው ራሴ ለምን አሁን ድብን አለል? ይሄው በሻለቃ መንግስቱ ኃይለ ማርያም ላይ የግድያ ሙከራ ከተደረገ 1 ሳምንት አለፈ። የሙከራውን ፖለቲካዊና ወታደራዊ እንደምታ ለመተንተን ጊዜው ገና ቢሆንም አንድ ግዙፍ ውጤት እንደሚኖረው መገመት አይከብድም። በበኩሌ 74 ሳንቲም ታክል ስሜት የሰጠኝ ክንውን አልነበረም። ባደግኩበት አካባቢ በልጅነቴ እሰማው የነበረው የደም ምልልስ ታሪክ ነው ያስታወሰኝ። ያፓን የሚያክል ግዙፍ ድርጅት በግለሰብ መሞትና መኖር ጉዳይ ሲጨነቅ መዋል ነበረበት። ትክን አልኩ። የድርጅታችን አብዛኛው አባሎች ከእርምጃው በስተጀርባ ያለውን ሎጂክ ከመመርመርና ትምህርት ከማግኘት ይልቅ የሻለቃ መንግስቱን መሞት ወይንም መትረፍ ልክ እንደ አንድ የመጨረሻ ፖለቲካዊ ግብ አድርገው እንዲወስዱት አድርጓቸዋል። ቢታንያ በማግስቱ ሙሉን ቀን ምግብ አልበላም፣ ውሃ አልጠጣም፣ ሰው አያናግረኝ ብላ ነበር የዋለችው። ባክሽ ኧረ ባክሽ ባክሽን ቤትዬ፣ ድሮውንም በሳይንሳዊ ትንተና ላይ ያልቆመ ውሳኔ ነው። ብትሞች ኖሮ ዕድሜ ልኬን ሲያቃጥለኝ የሚኖር ጸጸት ትተሽብኝ ትሄጂ ነበር። አሁን
ቁጭቱን ተተሽ እንደ ድሮ ሁኝልኝ እንባ እየተናነቀኝ ለምኛት ነው ላመን ያህል እችን ታህል የቀመሰችው በምን ምክንያት ተልእኮ እንደ ከሸፈለት ነግሬኝ ግን አልፈቀደችም ደጀኔም በሙከራው ማግስት ልክ እንደ እሷ ሆኖ ነው ያሳለፈው ሲነድ ሲበርዱሎ ምሽት ላይ በሸዋዬ ምክርና ተጽዕኖ ትንሽ መለስ ሲልለት በጨዋታ ጨዋታ ስለ ኦፕሬሽኑ እንዲነግረን ወተወት ነው እያማጠ ጀመር ተወት እያደረገ ይተረክል ገባ በሶስት ተከፍሏል ምኑ ኦፕሬሽኑ ነው የሚፈጽመው ታጣቂ ኃይል እሺ አብሪ ጓድ የመጀመሪያውን ገና በተደረገለት ቶዮታ ሃይሉክስ ተሳፍሮ የሻለቃ መንግስቱን መምጣት ይተባበቃል ይክንፍ በፍቅሬ ዘርገው ይመራል ባለፈው ሳምንት እድሳት ስናደርግላት የነበረችው ሃይሉክስ ቶዮታ ተዛለች ሁለተኛው ክንፍ መቺ ጓድን ምልክቱን አይቶ በሻለቃው ላይ ተኩስ የሚከፍት እግረኛ ቡድን ጎይቶም ለባሲ የዚህ ቡድን መሪ የተመደበው ስቴዲየም አካባቢ ምክንያቱም መንግስቱ ከየትም አቅጣጫ ይምጣ ስቴዲየም የግድ የሚያቋርጠው መንገድ ስለሆነ ነው ላፍታ ቆም ብሎ በቁጭት ከንፈሩን ነከሰ ሶስተኛው ጓድ ደግሞ መቺው ኃይል ግድያውን ከፈጸመ በኋላ ችግር እንዳይገጥመው የማደናገሪያ ሽፋን የሚሰጥ ነው በእኔ ነበር የሚመራው ዶክተር ተስፋዬ ደበሳይ ደግሞ ጠቅላላውን ኦፕሬሽን ይመራል ሶስተኛው ጓድ የኒዋ ቢታንያ የነበረችበት ቦታ ገባኝ እሷ ሾፌራቸው ተስፋዬ ደበሳይ መሆኑን በጭራሽ አላወቀችም ጋቢና እንድትቀመጥ የተደረገው መኪናው የቤተሰብ ወይም የፍቅረኞች እንዲመስል ነበር ለማንኛውም በሚል ግን ሽጉጥ እንድትታጠቅ ተደርጓል ደጀኔ ትረካው ቀጠለ ከዚያ ልክ መንግስቱ ከቤተ መንግስቱ ሲወጣ ለመቺው ኃይል ምልክት የሚሰጠው ጓድ ተንቀሳቀሰ እዚህ ላይ ነው እንግዲህ ችግር የተፈጠረው መቺው ኃይል አንድም ጥይት ሳይተኩስ የመንግስቱ መኪና አለፈች እኛ ይህንን ስናይ የምናደርገው ጠፋል ምክንያቱም እኛ መቺው ኃይሉ ከተኮሰ በኋላ ነው የማደናገሪያ ተኩስ እንድንከፍት የታቀደው ከመቺው ኃይል አዲስ ነገር ሲጠፋ ዝም ብለን መቀመጡ ደግሞ እጅግ አሳፈረን በዚያ ላይ ለድሉ ዜና እጅግ ጓግተን በዚህ ጊዜ መንግስቱን የያዘችው መኪና እያለፈች ነበር ቢታንያ መኪናዋን ስታልፍን ድንገት ምንድነው ይሄን ያህል መንቦቅቦቅ በአገሩ ወንድ የለም እንዴ ስትል ጩኸች እውነቱን ለመናገር የእርሷ ስሜት ሁላችንም ውስጥ ስለነበረ በቃ ከቅድ ውጪ ለሽፋን የተመደበው የእኛ ቡድን ከመንግስቱ መኪና ጀርባ ደርሶ በዘፈቀደ ተኩስ ከፈተ አራተኛ ክፍለ ጦር ግቢ ደርሰን ስለነበር መንግስቱን አልመልን መታው ግን አልቻለ ከዚያ በኋላ አብሪው ጓድ ለምን ምልክት እንዳላሳየ ተጠየቀ አሳይቻለው ነገር ግን ከፊት ለፊቴ መኪና ገብቶ ከለለኝ አለ መቺው ጓድ ሲጠየቅ ደግሞ ምልክት የሚያሳየኝ አጣሁ አለ በቃ አምስተኛው ሙከራችን እንዲሆኖ ከሸፈ ታትርጓል ቁጭት አንገበገበው እዲያ መንጋ ቦጭ ቧጫ ፈርቼ ነው ቢል ሊዋረድ ሆኖ ነው ሸዋዬ ንድድ ብሏት ጣልቃ ገባች ነገሩ በዚህ ቢያበቃ ባልከፋ ነበር ይህ በፓርቲ ደረጃ የተደረገ ሙከራ መክሸፍ የኢሃወልን አመራር አበሳጨ የሊጉ ታጣቂ ክንፍ በሶስተኛው ቀን ለሌላ ግድያ ተንቀሳቀሰ የአዲስ አበባ ህዝብ አደባባይ ወጥቶ የግድያ ሙከራውን አወገዘ በተባለ በማግስቱ መሆኑ አራት የሚሶን ወጣት ሊግ መሪዎችን በጠራራ ፀሐይ ድብን አደረጋቸው ታጣቂው አንድም አባሉ ጉዳት ሳይገጥመው ተመልሶ መጣ እንዲህ እንዲህ ያለ ግድያው የፓርቲያችን የሙሉ ጊዜ ሥራ ሆነ እስቲ ተመልከት ይሱ አልኩት ኢሳያስን በዚያውን ቀን ምሽት ጓድ ተስፋዬ ፍልስፍና ነው ያጠናው ዘሩ ደግሞ ኢኮኖሚክስ እንዴት ግለሰቦችን አድብቶ በመግደል ወደ ሥልጣን መውጣት ይቻላል ብለው አሰቡ ተው ሰሜሬ ከነሱማ መሐንዲሱ ጌታቸው ማሩ ተሻለኝ የፖለቲካ ቢሮን ድርሳን ብታየው የሐሳብ ልዩነት አስመዝግቧል ምን ብሎ ከደርግ ጋር ተባብረን መስራት አለብን የሚለውን ጅላጅል ክርክሩን እንዳይሆን አይደለም
ለኬኔና ያንተን አቋም ነው ቃል በቃል ያስመዘገበው። የፓርቲውን አመራር ጨምሮ የከተማ ታጣቂ ክፉ ወደ ገጠር መውጣት አለበት ብሎ የጻፈው። ወይ ግምንጓጋለው አም የዘገየ ክርክር ነው። በዚያ ላይ የጌታቸው ተደማጭነት አሁን አፈር በልቷል። ኢሳያስ እነቱ ነው። ጌታቸው ትኩረት ለገጠሩ ትጥቅ ትግልና ለያሰ ይሰጥ ብሎ በራሱ እጅ ነው የጻፈው። ችግሩ ጌታቸው በተለይ ለፍሳ ገብረ ሚካኤል መታሰር የዋሰበ በመሆኑ እኔን ጨምሮ ሌሎችን ቅር ተሰኝተንበታል። ከዚህ አልፎ ምን አልባት መይሱን ጠልፎት ይሆን የሚለው ያንዳንዶቹን ጥርጣሬ ግን አልቀበለው። ይህ አንድም ጌታቸው ማሩን አሊያም መይሱን ጠንቅቆ አለማወቅ የብቻም አይደለም። ጌታቸው ይህንን ቢያደርገው ማናችንን አሁን በህይወት የምንገኝ? የኢሃወሊ ታጣቂ ክንፍ የሜሶንን ወጣት ክንፍ መሪዎች በገደለ በሁለተኛው ቀን ሌላ ፈተና ገጠመኝ። 11 ሰዓት ሲሆን የገቢ ድርሻቸውን ለመስጠት ወደ ወይዘሮ ማስተዋል ሄድኩ። ቢታንያና ሚኬለ ከናታቸው ጋር ዋናው ቤት ነበሩ። ገብቼ ከማስተዋል አጠገብ ሶፋ ላይ ተቀመጥኩ። ወደ ቢታንያ ሳይ አይኖቿ ቅልብልብ ሲሉ አየሁ። ሆነ አንድ እኔን የሚያበሳጭ ነገር ልታደርግ ነው ማለት ነው። ስጋት ገብቶኝ እንደገና ሳያት ከሚካኤል ጋር ወሬ ዛረች። ብሩን ያስረከብኳቸው ያለ ሙሴ ባልዲ መጣ። ሞቅ ያለ ይመስላል። እንደገባት ወሮ የወይዘሮ ማስተዋልን ጉልበት ሳመ። እኔንና ቢታንያን ደግሞ እጆቻችንን ግልብጥ እያደረገ ሳመ። ገና ቁጭ ብሎ ወሬ ሳይጀምር መሳሳቅ ተጀመረ። ቤቲ ምግብና ጠላ መጣችለት። ገና መመገብ ሳይጀምር ከተቀመጠበት ብድግ ብሎ ቅልስልስ እያለ ወደ ወይዘሮ ማስተዋል ተጠጋ። ማዘር፣ ዛሬ በቁም ነገር አንድ ውለታ እንዲውልልኝ ለለምኖት ነው የመጣሁት። እንዴት ያለ ውለታ ሙሴ ባልዲ? ቁጭ ብለህ እየበላ ካልነገርከኝ ግን አልሰማህም። ግደለም ማዘር፣ አጭር ነገር ናት። እሺ ሲሉኝ ይቀመጣል። ዛሬ በቀበሌያችን ስራ የሌላችሁ እየቀረባችሁ ተመዝገቡ ተብለን ሄጄ ነበር። አብዮት ጥበቃ ለሚባል ስራ ልንቀጥራችሁ ነው አሉን። ግን በቀበሌው ነዋሪ መሆናችሁንና በመንግስቱ ኃይለ ማርያም ላይ የተሞከረውን ግድያ አውግዛችሁ ሰልፍ መውጣታችሁን ሶስት የታወቁ የአካባቢ ሰዎች ካስመሰከራችሁ ነው መመዝገብ የምትችሉ ተብለናል። ያሽገረመውና ኑረዲን ዳቦን ለምኜ እሺ ብሎኛል። እርሶ ሶስተኛው ነው እንዲመሰክሩልኝ ለምኖት ነው የመጣሁት። አንድ ነገር አለ። ጠንቀቅ በል ያፓ። ቀጣዩን የተረካ ክፍል በነገው ዕለት ይዘን ቀርባለን።